Ethiopian bemimmelket bizu sewoch tasfa sikortu yenege guzwachin min lihon endemichil wutetun metembey nitchegerallen silu yiddemetal yisgat bekefil tikekkel no mekniyatum yeethiopia zaf ethiopia mitgeletbet zaf lallefut 10 ta'amatat bemejemerya ቀጠሉ ረክፏል ቀጥሎም ቅርንጫፎቹ ተሰባብረው ወድቀዋል ቀጥሎም ዋናው ግንድ ከላይ ጀምሮ ተቆራርጦ ግንድ ዛፍ መሆኑ ቀርቶ ጉቶ ሆኗል ኢትዮጵያዊነት የሚታይበት ፍሬ ኢትዮጵያዊነት የሚታይበት ፍሬ ረገፈ ኢትዮጵያዊነት የሚታይበት ቅጠል የረገፈ ኢትዮጵያዊነት የሚገለጽበት ቅርንጫፎች የረገፉ ግንዱ የተቆራረጠ መሆኑ የማይካድ ሀቅ ቢሆንም እኛ ኢትዮጵያ ትበለጽጋለች መልሳም ትነሳለች ያልነው ዛፉ አለ ያልን ሳይሆን የዛፉ ፍሬ በእጃችን ነው ያለው ብለን የዛፉ ፍሬ በእያንዳንዱ ኢትዮጵያዊ እጅ ነው ያለው ዛፉ ቢቆረጥም ቅርንጫፉ ቢረግፍም የተከለው ፍሬ በጊዜ ብዛት በቅሎ በተሻለ አቅም ሊያብብ እንደሚችል እናምናለን ነገር ግን ይፍሬ መትከል ይፈልጋል ይፍሬ መቆጥቆጥ ይፈልጋል ይፍሬ መንከባከብ ይፈልጋል ኢትዮጵያውያን ተቅልሎ ኢትዮጵያን የሚያጠፋ ነገር የለም ምክንያቱም የኢትዮጵያዊነት ፍሬ በእኛ እጅ ነው ያለው ነገር ግን የረገፈውን የተቆረጠውን ዛፍ ተገንዝበን አሁን መትከልና መንከባከብ ኢትዮጵያዊነትን ማሳበብ እንደሚቻል ለዚህም መፍቴው መደመር መሰብሰብ መደጋገፍ መተዛዘን በፍቅርና በይቅርታ አብሮ ናንደናን ኢትዮጵያ ሁሉም ብሔሮች ሁሉም ህዝቦች ሁሉም ሃይማኖቶች በእኩል የሚታዩባት ለሁሉም መልካም እድል የምትፈጥር እንድትሆን አርገን መልሰን ልንተክላት ልናበቅላት እንደምንችል ኢትዮጵያውያን ማሰብና ኢትዮጵያዊነትን ሌሎች ተክለው ሊያበቅሉልን እንደማይችሉ ማመን ያስፈልጋል ኢትዮጵያን የማዝለቅ ኢትዮጵያን የማበልጸግ ጉዳይ በማንኛው መስፈርት ከኢትዮጵያን እጅ ውጭ ሊወጣ ስለማይችል አሁን ያለንበትን ሁኔታ ሳይሆን ማየት ያለብን ለዘመናት የዘለቅንበትን ታሳቢ በማድረግ አገራችንን መልሰን መትከል ሰላማችንን ማረጋገጥ አንድነታችንን ማጠናከር በብሔሮች መካከል ሊፈጠር የሚገባውን መከባበርና ድልድይ መስራት ከኛ ይጠበቃል ፍሬው መትከል ማለት አሁን ያደረኩት እንዳለው ኢትዮጵያዊነት አይጠፋም መልሶ ይለመልማል አንድነታችን ይጠበቃል የሚለው ቃል በራሱ ፍሬውን መልሶ መትከል ነው።